እንኳን ወደ ገብርሄር ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ ኖቲፊኬሽን እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ቪዲዮ ቫይራል እንዲወጣ ላይክ፣ ኮሜንት፣ ሼር እንድታደርጉልኝ እያልኩ ቀጥታ ደረስኩላችሁ ቪዲዮ ማለፍ ይሆናል። ከማጆር እንግዲህ አዲስ የደረሰኝ መረጃ አለ ማለት ነው። በዚህ ቪዲዮ የማካፍላችሁ ይሆናል። ቪዲዮውን ላይክ አድርጉና ጀምሩት። ቀጥታ ወደ ቪዲዮ። ማጆር እንግዲህ ታስኮችን እንደሚቀንስ ተናግሮ ነበር። እንዲሁም ደግሞ አክቲቭ ያልሆኑ ፕላየሮችን በርን እንደሚያደርግ ተናግሮ ነበር። ከሁለት እንዲሁም ደግሞ ሶስት ሁለት አካውንት ያላችሁ ዛሬ ላይ ዋርኒንግ የሰጠበት አለ ማለት ነው። ስለዚህ እሱንም በዚህ ቪዲዮ እንመለከታለን። እንዲሁም ደግሞ ኦክቶበር 11 ዓለም አቀፍ የስታር ቀን ስለሆነ በዛ ቀን ሬቲንግ እስከዛ ቀን ድረስ ነው ማሳደግ የሚቻለው። ከዛ ውጪ ምን ይላል ማለት ነው? ይዘጋል ማለት ነው። እሱንም በዚህ ቪዲዮ እንመለከታለን። ቀጥታ ወደ ቪዲዮ እንግዲህ ስትገቡ እዚህ ቦታ ላይ እነዚህን አምስት ፖይንቶች ባለፈው ያየናቸው ናቸው። በግማሽ ታስኮች እንደሚቀንሱ ተናግረው ነበር። ውስጥ ላይ ዛሬ ገብታችሁ ስታዩ በግማሽ ቀንሰዋል ማለት ነው። እንዲሁም ደግሞ ኢንአክቲቭ ፕላየር የሆኑ በርን እንደሚሆን ወይም ደግሞ ስሞክ እንደሚሆን ተናግረው ነበር፣ ኢንአክቲቭ ፕላየር ብለው። ስለዚህ እሱም ሆኗል ማለት ነው። ስለዚህ ወደ ውስጥ ገብተን እንግዲህ ኦክቶበር ፈረስት ላይ እንግዲህ ሊስት እንደሚሆን ካውንት ዳውን እንደሚጀምር ተናግረው ነበር። እንግዲህ አንዳንድ ምልክቶች እየታዩ ነው። እስከ 15 ድረስ ሊስት ይሆናል ተብሎ ማጆር ይገመታል ማለት ነው። ስለዚህ ወደ ውስጥ እንግባና ምን ምን ተከሰተ የሚለውም በዚህ ቪዲዮ እንመለከታለን ማለት ነው። እንደምትመለከቱት እንግዲህ የመጀመሪያው እዚህ ቦታ ላይ ስትገቡ ሎክድ ያደርጋል ማለት ነው። እዚህ ቦታ ላይ እንደምትመለከቱት ወረቀቱን ወይም ደግሞ ካውንት ዳውንን ሊስቱን በጭቃ እየጣለችው እቺ የኢሞጂ ትመለከታላችሁ ማለት ነው። እዚህ ቦታ ላይ እንግዲህ ቀኖቹ ሎክድ ያደርጋቸዋል ማለት ነው። እነዚህን ታስኮች ማግኘት አችሉ ማለት ነው። ኢንአክቲቭ ብሎ ማለት ነው። ምክንያቱም ዴይሊ እገባለሁ፣ ነገር ግን ሶስት አካውንት ነው የምጠቀመው። እናንተም ይሄንን ካለ እናንተ ጋር ከተከሰተ ምናልባት ኢፍ ይኖራል ብዬ እገምታለሁ፣ ከ80% በላይ ማለት ነው። እናንተ ጋር ሊኖር ይችላል። ሁለት አካውንት ከተጠቀማችሁ እንዲሁም ሶስት አካውንት ከተጠቀማችሁ እንደምትመለከቱት ይሄ አንደኛው አካውንቴ ነው። ሌላ አካውንት ልጨምርና ላሳያችሁ። ወደ ውስጥ ታስኮችንም ስትገቡ እነዚህ ታስኮች አሉ፣ እዚህ ቦታ ላይ ያሉ ታስኮች አሉ። ይሄኛው እዚህ ጋር ያለው ታስክ ማለት ነው። እነዚህን ታስኮች እንግዲህ ዛሬ ላይ አይሰጣችሁም ማለት ነው። እዚህ ቦታ ላይ ያሉትን ታስኮች እዚህ ቦታ ላይ ያሉትን ብቻ ነው የምታገኙት። እነዚህን እዚህ ላይ ያሉትን ታገኛላችሁ። ለምሳሌ ይሄኛውን አንዱን ለስራና ላሳያችሁ። ለምሳሌ መጀመሪያ ፖይንቴን ላሳያችሁና እዚህ ቦታ ላይ ምን ያህል ፖይንት እንዳለ ማየት እንችላለን። 551 ነው፣ 551 ሺ አለኝ። ከዛ አንዱን ታስክ ልስራና ለምሳሌ ሼር ስክሪን ላርግና ላሳያችሁ። እዚህ ቦታ ላይ ከነዚህኞቹ ታስኮች አንድ ታስክ ልስራና ብሰራ ምን ይላል ማለት ነው። ለምሳሌ ሼር ስክሪን ልበለው። እንደምትመለከቱት ሼር ስክሪን አልኩት፣ ሼር ስክሪን እያልኩት ነው። እነዚህ ታስኮች ይመጣሉ፣ ሼር ማድረጉን ያሳያቸዋል። ግን እነዚህን ዝጋ፣ ታስክ ቼክ ታስክ ስትሉት ኦልሬዲ ምንድን ነው የሚለው ታስክ ኢዝ ኦልሬዲ ኮምፕሌትድ ይላል ማለት ነው። ስለዚህ እናንተም እዛ ቦታ ላይ ያለውን ስታሁን አንሰክሰስፉል ወይም ደግሞ በትክክል አላረክም ነው እንጂ የሚለው እንደዚህ ኮምፕሌት ሆኗል ብሎ አይናገርም ማለት ነው። ስለዚህ እነዚህን ታስኮች ታዩዋቸዋላችሁ ማለት ነው። አሁን ብገባ ራሱ አሁን 20 ነው እዚህ ቦታ ላይ ያለው፣ ተመልሼ ብገባ ስንት ይሆናል ማለት ነው? 21 ይሆናል ማለት ነው። ላጥፋና ላሳያችሁ፣ ያው በግድ የግድ ማየት ስላለብን ማለት ነው። በደንብ በትክክል ታስኮቹ እናንተ ጋም ያሉትን ጨምራል አይጨምርም የሚለውን ታዩዋላችሁ ማለት ነው። አሁን ስለዚህ ይሄ ምልክት ያመጣል። ከዛ በኋላ እንገባለን። ይሄን ኤክስ ብለን ማለት ነው። ኤክስ ብላችሁ ትገባላችሁ። እንደምትመለከቱት አሁን 21 ይላል ማለት ነው። ስለዚህ እነዚህ ታስኮች ምን ሆነዋል ማለት ነው? ሪሙቭ ተደርገዋል ማለት ነው። 5000 ነበር እንደምትመለከቱት፣ አሁንም 5000 ነበር የሚሰጠኝ። 586000 መሆን ሲገባው ራሱ ነው ያለው ማለት ነው። ስለዚህ ይሄን ይመስላል ማለት ነው። ወደ ሁለተኛው አካውንቴ ገብቼ የማሳያችሁናል። ሁለተኛው አካውንት ላይ መግባት እንችላለን። ሁለተኛው አካውንት ደግሞ ይሄኛውን አካውንት ብንገባ የመጀመሪያውን አካውንት ይሄን አካውንት ብንገባ ምን እንላለን ማለት ነው። ይሄኛው አካውንት አሁን ያው ኖርማል አካውንት ነው፣ መጀመሪያ ምገባው በዚህ ስለሆነ ምን ያደርገኛል ማለት ነው። ታስኮችን እነዚህን ቀኖችን ሎክ አያደርጋችሁም ማለት ነው። እንደምትመለከቱት እዚህ ቦታ ላይ ሎክ የሚባል ነገር የለም ማለት ነው። ቀጥታ ያስገባኛል ማለት ነው። ነገር ግን እነዚህ ታስኮች እዚህ ላይ ያሉት አቁመዋል። እነዚህኞቹ ብቻ ናቸው ያሉት፣ እነዚህኞቹ ኦልሞስት አቁመዋል ማለት ነው። ስለዚህ በግማሽ ተቀንሷል ማለት ነው። እነዚህ ደግሞ እንግዲህ ኦክቶበር 11 ላይ ዓለም አቀፍ ስታር ቀን የሚከበርበት ያን ቀን ምን ይላሉ ማለት ነው፣ መግዛት ሬቲንግ ማድረግ ያቆማል ማለት ነው። እዚህ ቦታ ላይ ክሊክ ብታደርጉበት አሁን ምን ያመጣላችኋል ማለት ነው፣ የሬቲንግ ቦታ ያመጣላችኋል። እንግዲህ ይሄ በ500 ስታር ነው የመጀመሪያው የምገዙት። አሁን ይሄኛውን 500 ስታር ከከፈላችሁ ምን ታደርጋላችሁ ማለት ነው፣ በዚህን ያህል ማሳደግ ትችላላችሁ። ይሄኛውን ደግሞ በ2500 ስታር ማለት ነው።
ስለዚህ በዚህ መልኩ የምናደርግበት ነው ማለት ነው። እንግዲህ አጠቃላይ ማጆር ይሄን ይመስላል ማለት ነው። እንግዲህ ኦክቶበር ፈርስት ነበር ሊስት ይሆናል ያሉት፣ ነገር ግን ኦክቶበር ፈርስት ላይ ሊስት አልሆነም። አሁን ሰከንድ ላይ ገብተናል ማለት ነው። አሁን ዛሬ 9 ላይ ነው ያለ ነው። ስለዚህ ሰከንድ ላይ ይሆናል ብለን እንገምታለን። በዚህ መልኩ እናየዋለን ማለት ነው። ስለዚህ ማንኛውም ጥያቄ ካላችሁ ዲስክሪፕሽን ቦክስ ላይ አስቀምጡልኝ። ስለመጣችሁና ቻናሉን ሰብስክራይብ ስላደረጋችሁ አመሰግናለሁ። ክበሩልኝ።